naan uffa alhamdulillah reediin akkatti namni gubatee isaa jedhee naan rabsaa oolu kun isaa jedhee akkatti maraa taa oolu kun yeneenu adan jedhee tan tasgabbaa baqa ofiin tasgabbeessa wallaahi wallaahi warabbi ofiin tasgabbeessa maaliifi way kan hundi namaa akkatti maraatuuf kuni yeneenu jedhee tan dasi lanyaal baqa maalati maayet inji mankaata ichaalim reediin. Reeti egillee nu akkas in argitaa, in aartaa, in gubattaa, na arrabsitaa, in maraattaa garuu reedii immoo natu wajjin hin jiraatu amma ta'e bulaara dasi lanyaan harkaan qaba. Bakka. Ani haamilee nama tokkoon tuqubaa isa wayi. Warra dhufee asirraa na arrabsu kanan jedhe malee warra dhufee komentiidhaan na arrabsu mana balatee na arrabsu, kan suuraa galabbaxee arrabsu, minaaman maaliif namatti hin gahu jaran jedhee malee hamilee nama biraan tuquwaan. Waan hamilee namaa tuqu sun hojjetu. Sobaa waraaba. Innis miidiyaa kanarratti akkatti yaaddanu kuni lafarratti akka nuti jiraataa jiru kana lafarratti kaayiroo keessatti lamisaalee hin jiru. Garuu isinitti hin fakkaata baqqa asumarratti na arguu dadhabdu. Anumma asirraa hin badu. Asirraa asiin miti asiin naqaltee dhiyaaceen. Wallaan asii hin badu isin asirraa baqqaa yoo hin badee akka nan argineef minaaman kan oduu dubbattu isaa an garuu hin badu. Waalaikum assalaam waraahmatullaahi wabarakaatu. Urgoo koo dhufte kaa kunoo. Wii yeroo si argu bara akkatti gammadu osoo argite. Adee hundeenna lafarratti fiqiriidhaan jiraataa jirra hundi keenya wal kabajnee jechuudha. Daarii waliin baanu karaa waliirra hin baanu. Wanni wal nu qunnamsiisu yoo wal nu qunnamsiises ahlan wasaalan. Nagaadhaan gaddarratti wal argina, gammachuurratti wal argina akkasitti jechuudha. Adda yaa'aa jirra. Garuu isin miidiyaa irratti waanuma isin maraachuun wallaalee bara. Reediin nama tokko bara hunda namaa fuudhee waliin gahuu hin danda'u. Waan isin hagas waggaa lama guutuu teessanii komentii badaa barreessitan. Subhaanallah akkasiin itti jabeessitaa akka isin itti na jabeessaa jirtanu warabbi isin bara milkaa'ina kootiin isiniif hin galu malee isin anaa nama jireenya kan koo akka hin cimsee qabadhu na gargaaraa jiru keessaa tokko. Siidu jimmaa farsii wal rabsaa laati arsii teerun ta'e maal gootaa? Wallaahi kan akkasii. በእውነት በጣም ነው የምወድሽ። እኔ በጣም ንግግረትሽ ደስ ይሉኛል። ወላሂ ፈኒ ነው የሚያደርገኝ። እንዴት ነሽ? እንደ ገና ነኝ ወላሂ። አልሐምዱሊላህ እንኳን አደረሰሽ። አንቺም ታምሪያለሽ ቆንጅዬ አበሻ። አመሰግናለሁ እኔ ቆንጆ። ያ ማሻአላ ነሽ መቼም ቆንጆ። ቴንክ ዩ። በእውነት ከአንደበትሽ የሚወጣ እያንዳንዱ ቃል በጣም ነው ደስ የሚለኝ። ሁሌ በቃ እስቃለሁ። ሰርቹን ላይ እያረኩ ነው እየገባሁ እንትን የምለው ደግሞ እንድትናገረኝ እያልኩ እየመጣ አበባ ምናምን ወረውራለሁ። አውቄ ትንኮሳም አድርሰሻል ማለት ነው። ደስ ብሎኝ እኮ ነው ስታወሪ እንትን ስትይ በቃ ስትሰድቢያቸው ምናምን አርሰናሎችን ምናምን ሁሉን ነገር በቃ በጣም ነው መከታተልሽ። በእውነት ደስ ነኛል። በሌላ በኩል ሳይሆን ያ ቆንጆ ነች። ቆንጆ መሆኗን አትጠራጠሩ። ከነገ ጀምሮ የቆሞ የነበረው የትዳር ጾም አልቋል። ትዳር እኔና ያቢ ማገናኘት እንጀምራለን። ምን ነው እስካሁን ግን ያጋባሽ ሰው አለ? ሮሚዬ ያጋባሁትም ያፋታሁትም አለ። እንዴት ማጋባት እንዴት አናጋባ? ታፋቻለሽም ያልተስማሙን እናፋታለን፣ የተስማሙን ያጋባለን። ኦኬ፣ የተፋታም አለ ማለት ነው። ግን በእውነት የተጋባለ ወይስ ዝም ብሎ ፈኒ ለኮሜዲ ነው? አንድ አይደለም፣ ይህም ሲሪየስ ነው እንዴ? በሲሪየስ ነው የምናጋባው፣ በሲሪየስ እናፋታለን። አንዴ ካጋባን 6 ዓመት መፋታት አይችሉም።
ግዴታ ነው ማለት ነው? ህግ አለው እንዴ? እንዴ ሎየር ቀጥረን ነው እንጂ ስድስት አመት በአስር አመት ደግሞ ተጋብተው ፌዳፕ የሆኑ ሰዎች እንትን እንላለን እናጋባለን እንትን እንላለን። ከስድስት አመት ቆይታ በኋላ መፋታት ይችላሉ ማለት ነው? አንቺ ነሽ የምታፋቻቸው ወይስ ግድ እነሱ ካልተስማሙ ይፋታሉ? እኔማ ምን ብዬ ተፋቱ ላለው እንፋታ ብለው ሲመጡ ነው እንጂ ግን እንትን ካሉ አስር አመት ደግሞ ተጋብተው ትዳር ይዘው የተሰላችሁ ካሉ ስዋፕ እናደራረጋለን። ሁለት ልጅ ያለው ከሁለት ልጅ ጋር ስዋፕ ማድረግ ማለት ነው። በጣም አሪፍ ነው። ወይኔ ሮሚ አሪፍ ሄዳን ይዘሽ የመጣሽ የምር ስራችን በጣም አሪፍ ነው አል ይሄ የሰማሽው እንትን አለ ማለት ነው። ፌዳፕ የሆነ ኖ አይደለም ማለት በቃ እኔ ፈኒ መስለኝ ነበር። የቀልድ አለ አይደለም እንድሪስ ጀበናም በፊት ትዳር ምናምን እንግዳለች ምናምን እያለ የሚጠይቀው እንደዛ ፈኒ ነገር መስሎኝ እንጂ የምር አልመሰለኝም። የምር ነው እንዴ? ሊስት ይዘን በስነስርዓት ቁጥር አላቸው መተው እንትን ሲናገሩ ከወረዱ በኋላ በሚቀጥለው ቀን ሲመጡ ድጋሚ እንደ ሰገጤ ስምሽ ማን ነው ምንሽ ነው ምናምን አንጠይቅም። ቁጥር አላት፣ ቁጥሯን ይዛ ትገባለች። ቁጥሯን ከረሳችሁ እኛ ቤት አትገባ። ብትፈልግ ግድግዳ ላይ ተጻፈው ደግሞ ክትትል ምናምን ታደርጋላችሁ። ተያይዞ የሄዱትን አሁን ለምሳሌ ፍቅረኛሞችን ክትትል አድርጋችሁ ምን ላይ ደረሳችሁ ምናምን ትላላችሁ ወይስ ያሳውቁናል? ኦፍኮርስ ይነግሩናል። መጥተው እንዲህ ላይ ነን እንዲህ ላይ ነን ላሉ በጣም ደስ ይላል። ምላይ ደግሞ የውሸት የቁም ነገር ደግሞ መስለው ደግሞ የሚጃጃ አሉ አሉ አደለ? የዛኔን የሚመሳቅ ንገይ ፎቶቸውን ዘቅዝቀን ነው የምንልሳቸው። ሚካሉ ይህ የውሸት ታሉ እንዴ? አይ ሮሚ ደስ ምት ሰው ነች በእውነት። ጌም ትጫወቻለች እንዴ? የቀጠሮ ጌም ነው ያየሁትን ትንሽ ላይ አዎ፣ የቀጠሮ ጌም ለመጫወት በጣም ሰው ስፈልግ ነበር። የሆነች ሶማሌ ያገኘው በቀደም። እንዴ ከሶማሌ ሶማሌም ጌም ይጫወታል እንዴ? አሁን እነሱ አይደል እንዴ የሚጫወቱት? እንዴ አሁን ማን ይችላቸዋል? እንደውም በጣም ፓወር አላቸው አዲስ መጪ ስለሆኑ። አረ በእውነት ሶማሌ ጌም የሚጫወት አይመስለኝም ነበር። አልሆነ በጣም የሚጫወቱት አሁን በዚህ ሰዓት እየተጫወቱ ያሉት ሶማሌዎች ናቸው። ሮሚ ከመጋባት በፊት መቀማመስ ይቻላል ወይ? ድንግል ካልሆነ ሳትቀምሳት አግብተህ ምን አባ ከቀመስካት በኋላ ልታለቅስ ነው? ሳትቀምሳት ምን አባ ነው የምታገባው? ጀመሯት በኮሜንት ይሄ ነገር እኮ ደስ የሚለኝ ሳይቀምሳት ብቶ እንደገና ሳልቀምስ ነው ብሎ ሊፈታት እና ድጋሚ ገንዘብ ሊያባክል ለጠበቃ ወይ ሮሚ እንዴት አይነት ነው? እና ሮሚ አሁን ጌም ምን ላይ ነች? ጌም ልትጫወቺ ነው ወይስ? ነይ እስቲ እንጫወት። የት አለ ጌሞ? እስቲ ጊፍተሮችሽን ቴስት እናርጋቸው። ከሶማሌ ጋር ገጥመሽ ብንሸነፍ ነግረንሻል። ጋይስ ታብታብ ጉዳት ነገር ሲሳ አይ ሮሚ ወይ ሮሚ የሳቄ ምንጭ እኮ ናት። መች ነው የምትጫወችው? ገና ነው ጁን 23 ጁን ገና። ከዛማ በደንብ አስተዋውቂዋ። ሶማሌማ አያሸንፈንም፣ ሞተናል። ሶማሌ ኢትዮጵያን አያሸንፍም። ሁሌ እንደቀጠቀጥናቸው ነው ብንሸነፍ አንቺ ዜግነትሽ ሶማሌ ነው የሚሆነው፣ እናባርሻለን። እንዴ በፍጹም ያ እንሸነፋለን ብዬ አላስብም። ለምን ብዙ ሰዎችን ቀጥቅጠን ሸኝተናቸዋል። ያ ግድ ነው። ኢትዮጵያ በሶማሌ መሸነፍ የለባት። ማልታትን ይስጋ ይስወረስ ትርተኑ እንዴ ነመነሙማ ሳቴን እቲና ሰውን የረኩ ቀባ እንሻላ ዋንፌት የታቱ ሴል ይሄ ያኒ እንገርም እኮ ምን እያሉ ነው? ዝም በያቸው፣ ዝም ብለሽ ተጫዎች።
ላስላስ ፈልገው ነው ምንድነው የሚሉት? አረ ላይ ታያጆች ወይ እርሚ ለማፋጅን በይ ናና ዝም ባያቸው ነገር እንዳያመጡ ዝም ባያቸው ያ ጋይ ሰባቡ ቦታ አበባ ስጡ።